ተመልካቾቻችን ከዚህ በመቀጠል ዜና እናሰማለን። ሉሳካ የሚለውን ዱር ካሳብሉ ያነበበ አንድ 12ኛ ክፍል ተማሪ ከትምህርት ቤቱ እንዲባረር አስተማሪው ወስነውበታል ተብሏል። እንደገና አስተማሪው ራሳቸው በርዕሰ መምህሩ ሲፈተኑ ጀርመን የሚለውን ጀመርን ብሎ አነበቡት። እሳቸውም ከትምህርት ቤቱ ተባረሩ፣ ርዕሰ መምህሩ ብቻ ቀሩ። 9 እና 9:16 ላይ መለሰ አንድ ደደብ የሂሳብ ተማሪ የሂሳብ አስተማሪው እንዲበላቸው ተፈርዶበታል ተብሏል። እንደዛም ሆኖ አይገባውም ያሉትም ደደብ ጅባትና መጫ የሚለው የጋዜጣ ርዕስ ጅማትና ጫማ ብሎ ያነበቡት አንዲት አሮጊት ለ13 ዓመታት ያህል የመሰረተ ትምህርት እንዲከታተሉ ተፈረደባት ተባለ። አሁንም ከትምህርት ቤቶች ሳንወጣ ልጃገረድ ተማሪዎች ከአስተማሪዎቻችሁ ጋር የሚያደርጉት መሽኮርመም የማርክ ጨምሩልኝ ጥያቄ ነው ሲሉ የልቤ ፋና ትምህርት ቤት ዘበኛ አጋለጡ። 39 ድራፍት አጥቷል ሰክሪ ያለ አንድ ዳዳ ሰካራም በትላንትና ወረስ ፋብሪካው ድረስ በሜዳ 12 ኩንታል ብቅል እንዲበራ ተፈረደበት ተባለ። 12 ኩንታል ብቅሉን ወዲያውኑ በላው፣ 5 ባልዲ ውሃ ጠጣበት፣ ቆንጆ ጠላ ነበር የሸነዋሉ። አንዲት 3 በርሜል አውራ ጎዳና ረኝ ሰርቃ የበላች ውርንጭላ 250 ኪሎ ሜትር አስፋልት ትጸዳዳለች ተብሎ በጉጉት ይጠበቃል ተባለ። ይህም ለተበላሹት የአዲስ አበባ መንገዶች ብሩህ ተስፋ ይሰጣል ሲሉ አንዳንድ ሰዎች ይመሰክራሉ። በሀገራችን የአየር ብከላ ደህንነት ለመቆጣጠር ያመች ዘንድ የቤትና የዱር አራዊቶች ባደረጉት ከፍተኛ ስብሰባ ላይ አህያ ካሁን በኋላ እንኳን አንድ ቀርቶ 20 ኩንታል ብቻ ነው ለአየር ብከላ ደህንነት ሲባል ብቻ ምንም አይነት ፈሳ አያመልጠኝም ስለ አቋሟን ገልጣለች ተብለዋል። ሁለት እንቁላል በብር እየሸጠ ህብረተሰቡን የበዘበዘ አንድ ነጋዴ ለአድራጎቱ በፍርድ ቤት በኩል ሲጠየቅ አሳፋሪና አስነዋሪ መልስ መስጠቱ ታወቀ። ይኸውም የግለሰቡ መልስ እንደሚከተለው ነበር። ሁለት እንቁላል በብር የሸጥኩበት ዋነኛው ምክንያት አውራ ዶሮ በኮንዶም መጠቀም ስለጀመረ ነው የሚል ነበር ዜና ተገልብጦ። ጉለኛ አካባቢ አንድ ልጃቸው ብሬክ ዳንስ ሲደንስ ያዩ አዛውንት ልጄን ሞባይል ዛብኛለች በማለት 12 የወባኪኒን ሰጥተው ገለውታል ተብለዋል። ይሁንና ወጣቱ ለሙዚቃ ከነበረው ፍቅር የተነሳ ሞቶም ቢሆን ይደንስ ነበር ነው ያሉት ያን ምስክሮች። እዚሁ በክልል 14 ኮልፌ አካባቢ አንዲት የስድስት ዓመት ልጅ አስወርዳለሁ ስትል ከሞት መድረኳ ከስፍራ የደረሰን ዜና አስረዳም። ተመልካቾቻችን ልጅቱ አስወረደችው ጽንስ ሳይሆን ከመኪና ላይ እንጨትና ከሰል ነው። በአዲስ አበባ ስታዲዮን በትላንትና ሁለት 7 ለባዶ ተለያዩ ተባለ። የውድድሩ አይነት አልተገለጸም። የአሸናፊም ሆነ የተሸናፊው ስም ዝርዝር አልመጣልንም። ይህ ዜና የተገኘው በከፍተኛ ቁፋሮ ነው። የውጭ ሀገር ዜና በአልፋቤት ፈረንሳይ ውስጥ ፈንጅ ፈነዳ፣ ፈረሶች ሞቱ፣ ፈረንጆች ደነገጡ። እዛው ፈረንሳይ ውስጥ አንዲት ትልቅ ዝንብ ከትልቅ ህንፃ ላይ ወድቃ በመከስከሷ በሀገሪቱ ላይ ከፍተኛ የትራፊክ መጨናነቅ ታይቷል ተብሏል። ችንግዝፍ ዙም ከአውራ ጎዳናው ላይ ለማግለል በተደረገው ከፍተኛ ጥረት 56 የቤት መኪናዎች ሲገለበጡ 32 የጭነት መኪናዎች ግን የት እንደደረሱ እኔ ራሴ የማውቀው ነገር የለም። እውቁ የጊኒ ተጫዋች ካማራ ካሜራው ጠፍቶበት ካራ ቆሬ አመለከተ። ካራ ቆሬም ለካራ ማራ ምግብ ቤት መራው። ካራ ማራ ምግብ ቤትም ካንጋሮ ኬክ ቤት ይፈልግ ነው ያለው። ዜና ካካ ነበሩ። ቦምቤ ውስጥ አንድ ቦምብ ፈንድቶ ቦይለር የተባለውን ግለሰብ ቦይ ውስጥ ከተተው ተባለ። ምና ግለሰቡ በአጋጣሚ ቦምቦሊኖ በእጁ ይዞ ነበር። ቦት ጫማ ማርጎ ነበር ነው የሚባለው። ጋዜጠኞችም ሲታችሁት የቦጋ ጋታ ነበር ያሉትም። አዲሱ የአሜሪካ ፕሬዚዳንት ቢል ክሊንተን ቆርጫለሁ አሉ። ትልቅ ዘራፍ። ሳዳም ሁሴን እንደገና ሰሞኑን ተነሱ ተባለ። ፎቶግራፍ። በመጨረሻም ስለ ነገ አየር ሁኔታ እዚህ እኔ ቁጭ ያልኩበት እንደገና አሜሪካ፣ ፈረንሳይ፣ ጣሊያን፣ ህንድ መብራት የሚጠፋ መሆኑ የኢትዮጵያ ንግድ ባንክ አስታወቀ። ይህ የራሴ ቴሌቪዥን ነው። ፈልግ ዜናውን በድጋሚ ያሰማለሁ። ከደበረኝ ሰብረዋለሁ። ተመልካቾቻችን ከዚህ በመቀጠል 11ዱም የጠጪዎች መብትና ግዴታ በሚል የወጣ መግለጫ እናሰማለን። ተመልካቾቻችን
ማንኛውም የአልኮልና ሌሎች መጠጦች ሱስ ያሉበት ሰው የሚከተሉትን መመዘኛዎች ማሟላት አለበት። ይህም ሲባል ሂደት ለአሳና ሌሎች ጣፋጭ መጠጦች ተጠቃሚዎችን አይመለከትም። አንደኛ፣ ከምሽቱ 12 ሰዓት በኋላ ምንም አይነት የአልኮል መጠጦች በማይገኙባቸው ቤቶችና በህዝብ መተላለፊያ መንገዶች ከማንኛውም ሰው ጋር ቁመው ቁም ነገር መነጋገር አጥብቆ የተከለከለ ነው። ይህም የሚሆንበት ዋነኛው ምክንያት ወርቃማ የመጠጫ ሰዓት በከንቱ መባከን እንደሌለበት ስለታመነበት ነው። ሶስተኛም፣ ቅርታ ይህን አረፍተ ነገር ደግሞ አለው። ሁለተኛም፣ ማንኛውም ሰካራም መጠጥ ቤት ሲገባ ለመሰለቹ ተገቢውን ሰላምታ መስጠት ይጠበቅበታል። ሶስት፣ ቀደም ብሎ በመግባትና በአፍላ ሞቅታ ላይ የሚገኙ ሰካራሞች ዘግይተው ለገባው ሰካራም ግለሰቡ እስከሚያዝ ድረስ ከየመለኪያቸው የማስጎንጨት ግዴታ አለባቸው። አራተኛም፣ ማንኛውም የሰካራሞች አባል ምግብ እንብላ መጠጥ በቃን መሸ ወደ ቤት እንሂድና ሚስቴ ትጠብቀኛለች ከሚለው ኋላ ቀር አነጋገሮች መቆጠብ አለበት። አምስት፣ መድኃኒት ውጭ ያለው ሐኪም ቤት ይሄዳለሁ በማለት ግብዣን አልቀበልም የሚል አባል ቢገኝ በ24 ሰዓት ውስጥ ከአባልነት እስከ መወገድ ሊደርስ ይችላል። ምክንያቱም የተባበሩት የአልኮሎች ሆስፒታሎች ተገቢውን የውስጥና የውጭ ሕክምና ከመስጠት ባሻገር ካልተቻለም ለሞትና ለመቃብር ሪፈራንስ ስለሚጽፉለት ነው። ስድስተኛ፣ ማንኛውም ሰካራም ከመሰል ሰካራሞች ጋር እየደበደበ ነው እየተደበደበ አብሮ የመኖር ግዴታ አለበት። ሰባት፣ በአንድ መጠጥ ቤት ውስጥ ጸብ ቢነሳ ለጸቡ ድምቀት ሲባል የሚወረወሩ መለኪያዎች፣ ባዶ ጠርሙሶችና ድንጋዮችን የማቀበል ተግባር ከእውነተኛ ሰካራሞች የሚጠበቁ ግዴታዎች ናቸው። ይህም በግርግሩ መካከል ሂሳብን ሳይከፍሉ ለመውጣት ያመቻል ተብሎ ስለታመነበት ነው። ስምንተኛ፣ ማንኛውም ሰካራም ከመጠጥ ቤት ከወጣ በኋላ መኖሪያ ቤቱ ከመድረሱ በፊት ሰፈሩን በተለያዩ ስድቦች እና ቢቻል በከፍተኛ ጩኸት ማድመቅ ይጠበቅበታል። ይህ ካልሆነ ግን የጠጪዎችን ወኔ እንደሰለበ ተቆጥሮ በ24 ሰዓት ውስጥ ከአባልነት እስከ መወገድ ሊደርስ ይችላል። ዘጠኝ፣ መኖሪያ ቤት ከደረሱ በኋላ በውድቅት ሌሊት በርን በእጅ ማንኳኳት ለተለያዩ አደጋዎች ስለሚዳርግ በእግር ቢሆን ይመረጣል። አስረኛ፣ በሩን የሚከፍተው ግለሰብ አስቀድሞ በሁለት ቡጢ አይን አባቱን ማጥፋት፣ ቤት ውስጥ አትጠጣ አትቃም አታጭስ በማለት የጠጪውን ጆሮ የሚያሰለችን ቤተሰቦች አይነተኛ ማስደንገጫ መሆኑ ስለሚታመንበት ነው። 11ኛና የመጨረሻው፣ ጠዋት ወደ መስሪያ ቤት ሲገቡ ምንም አይነት የትንፋሽ መለወጫ መድኃኒት መጠቀም አጥብቆ የተከለከለ ነው። በተለይም ቁርስ ከሚባለው አደገኛ እጽ መጠንቀቅ ያስፈልጋል። ጳጉሜ 29 1987 አጥብቄ ጨልጤ ሰካራሞች ሊቀመንበር ነው።